የኢፌዴሪ መከላከያ ሰራዊት የአማራ ልዩ ኃይልና የአካባቢ ሚሊሻ በትህነግ ህገወጥ ቡድን ላይ እየወሰዱት ባለው ህግ የማስከበር እርምጃ በምዕራብ ግንባር አብዛኛዎቹ ቦታዎች ተቆጣጥረዋል። በዚህ ግንባርም የሁመራና ማይካድራ ከተማዎች ላይም ህዝባዊ አስተዳደርም እየተመሰረተ ነው። ከነገ ጀምሮም የመንግስትም ሆነ የግል አገልግሎት ተቋማት ክፍት ሆነው ወደ ወትሮ ስራቸው ይመለሳሉ። በዚህ ጉዳይ ላይ ባልደረባችን ወንዳጠር መኮንን ተጨማሪ መረጃ ሊያደርሰን በቀጥታ የስልክ መስመራችን ላይ ይገኛል። እንደምን አመሸ ወንዳጠር? እንደምን አመሻችሁ? ደህና ነን። በጉዳዩ ላይ ያለህን መረጃ ጠቅለል አድርገህ አድርሰን። አመሰግናለሁ። የኢፌዴሪ መከላከያ ሰራዊት ህግ የማስከበር ተልዕኮ በምዕራብ ግንባር በኩል ያሉ የተነግ ካምፖችን እና ይዞታዎችን ሙሉ በሙሉ ተቆጣጥሯል። ቀደም ሲል እናንተም እንደገለጻችሁት በዚህም የማይካድራ ከተማና የሰቲቱ መራ ከተሞች እስከ ተከዜ ወንዝ ድረስ በምዕራብ ግንባር የተቆጣጠራቸው ቦታዎች ናቸው። በእነዚህም የተሰጡ ተልዕኮዎችን በስኬት በቁጥጥር ስር በመዋልና ህዝባዊ አስተዳደሮችን በመመስረት እየቀጠለ ነው የሚገኘው። በምዕራብ ግንባር ላይ እየተሰማራ ያለው የመከላከያ ሰራዊት የልዩ ኃይልና የሚሊሻ ኃይሉ ማለት ነው የህግ የማስከበሩ ስራ በተለይ በሀገር አቀፍ ደረጃ በተሰጠው ተልዕኮ መሰረት ግቡ የትህነግ ካምፖችን እና እዞችን የማፈራረስ ብቻ አይደለም። ዋናው ተግባሩ ህዝቡ ወደ ቀደመ የዕለት ተዕለት ተግባሩ በተለይ ደግሞ ትህነግ ይሰራቸው ከነበሩ ወንጀሎች በጸዳ መንገድ በአጠቃላይ ግን የማስከበር ስራ ሀገሪቱ በምትተዳደርባቸው ህጎች መብቱና ግዴታውን እየፈጸመ ህዝቡም ለሀገሪቱ ሀገሪቱም ለህዝቡ አገልግሎት የሚሰጡበትንና የሚያድጉበትን ህጋዊ ፍኖት መፍጠር ማስቻል ነበረ። በዚህ መሰረትም ሰሞኑን ትህነግ የዘር ማጥፋት ወንጀል የፈጸመባት የማይካድራ ከተማ ዛሬ ወደ ተረጋጋ ሰላም በአንጻራዊነት ተመልሳለች። ምንም እንኳን ከባድ የያዘን ድባብ እየታየባት ቢሆንም አሁንም የሀገር መከላከያ ሰራዊት በዚች ከተማ የህዝቡን ሰላምና ደህንነት የሚጠብቁ በህዝቡ የቀን ተቀን እንቅስቃሴዎች ውስጥ አስፈላጊ የሆኑ የጤናና ሌሎች ማህበራዊ ተቋማትን የንግድ ተቋማትን ጨምሮ ግብይት እንዲካሄድ ማለት ነው ስርዓቱን ክፍት እንዲሆን የማድረጉ ስራውን በህዝባዊ አስተዳደር በማቋቋም አጠናቋል። ዛሬ ከነግስት ሆነው የተለመደ አገልግሎት ይሰጣሉ። ይህ በሰቲት ሁመራ ከተማም ተከናውኗል። በሁመራ ከነገ ጀምሮ የንግድ ተቋማት፣ የጤና ተቋማት እንደ ማይካድራ ሁሉ በህዝባዊ አስተዳደሩ በተቋቋመ ማለት ነው እየተመሩ ወደ ስራ ይገባሉ። ችግሩን ተከትሎ ወደ ጫካ ገብተው የነበሩ የከተማዋ ነዋሪዎች በሁለቱም በኩል ማለት ነው በሰቲት ሁመራም በማይካድራ እየተመለሱ ሰላማዊ ኑሮን እንዲቀጥሉ እየሆኑ ነው። ሌላው ዛሬ በሁመራ ከተማ የተመለከት ነው የአካባቢው ህብረተሰብ የትህነግ ልዩ ኃይል ጥሎት የሸሸውንና የደበቀውን የጦር መሳሪያ ለሀገር መከላከያ ሰራዊት ሲያስረክብ ነው የዋለው በራሱ ተነሳሽነት ማለት ነው። እኔ በከተማዋ በቆየሁበት 4 ሰዓት ውስጥም ከ6 በላይ አርፒጂ ወይም ላውንቸር የተባሉ ጸረ ታንክና ተሽከርካሪ ከባድ መሳሪያዎች በህብረተሰቡ ጥቁ የተደረገው ማለት ነው። እንደ መትረየስና ክላሽ ያሉ የቡድንና የነፍስ ወከፍ መሳሪያዎችን በስፋት በፌዴሪ የጠቅላይ አቃቢ ህግ በኩል ለአስቸኳይ ጊዜ አዋጅ ኮማንድ ፖስት በተሰጠው መብት መሰረት ለሀገር መከላከያ ሰራዊት እንዲመለሱ እየተደረገ ነው። በአጠቃላይ የኢፌዴሪ መከላከያ ሰራዊት የአማራ ክልል ልዩ ኃይል እንደዚሁም ደግሞ የሚሊሻ ኃይሉ የምዕራብ ግንባርን ከትህነግ ኃይሎች የማጽዳቱንና ህጋዊ መሰረትን የመዘርጋቱን ስራ በውጤታማነት ከግዳጆቹ በላይ እየፈጸመ ነው የሚገኘው። አመሰግናለሁ። ወንድ አጽር ለመረጃዎች እናመሰግናለን። መልካም ምሽት። መልካም ምሽት።